እስቲ እጅ ዘርጋ እስቲ ቃል አውጣኝ አንድ ቃል እስቲ እጅ ዘርጋ እስቲ እጅ ዘርጋ እስቲ ቃል አውጣ እስቲ አንድ ማሻታ ኮረዘና ተከላ ሮዘና ተከ ድንቁ ኢየሱስ ድንቅ ያደርጋል እስቲ አሜን ለሰው የማይቻል እግዚአብሔር እዛ ኮፊያ ያደረገው ሰው ሲስ ጥጌው ዘና አዎ እዛ ሆነ እጅግ ከፋር ጊዜ ከዚህ በኋላ ብለሲ ከዚህ በኋላ ነገር አይበላሽም ሻክሶ ላይ ሻክሶ አንተ ምን አለክ ሻክሶ አንድ አመት ስራ ነበርኩኝ ማይድ ለአመታት ቆፍረ እንቢ ያለ ጉደና ማየው ኡነት ነው በብዙ ተቆርተ ነው ማየው ኡነት ነው ይሄ ጉደል ለሚ እንዲ ሆነ ዝት ነው ማየው ኡነት ነው የሰራዊት ጌታ እግዚአብሔር እንዲ ያለኝ ከዛ ሀገር ማለት ነው ትዝ ካለ ማለት ነው በነቢይ ማሙሽ ኡነት ነው በነቢይ ታየ ኡነት ነው እስከ ቦታ መቶ ተናግሯል ኡነት ነው ይሄ ጉዳይ ይቅርብ እንዳትል ግራ ገብቷል ኡነት ነው ይሁን እንዳትል ግራ ገብቷል ኡነት ነው እግዚአብሔር ብዙ ተክመሃል ኡነት ነው እግዚአብሔር ትላንትና ማኪናዎች ነበሩ ትላንትና ቤቶች ነበሩ ኡነት ነው አሁን ግን የቤት ክራይ መክፈል ሁሉ አቅቷል ኡነት ነው ቶሎና ወርዝስቲ እስቲ በልልታ ለጭብጨባ ጌታ አምላክ I am the Lord. በተለይ አውላቱ ዝም ብለ በዚህ ሰዓት ማለት ወሰርኩ ወሰር በለ ዝም ብለ ወሰርኩ እና ማየው ለ10 ሰከንድ ማለት ወሰር ፋይናንሻል ብሬክስ ሊዮ አሜን ፋይናንሻል ብሬክስ ሊዮ አሜን ኢታቹ ይከፈታል አሜን በር ይከፈታል ሰላም ይቀየራል ደስታችሁ ሙሉ ይሆናል አሜን አለዳ አትሆንም እሺ በሮች ተከፈቱ ብለሳለ በሮች ተከፈቱ እንዳት ኦሶ እንደምን አባቴ ይሻላል ይኸውልን ስሙኛ የሰማችሁ ነው ቆይ አሁን አስቡ እንግዲህ አይከፋችሁ ማለት ወይ እንደባረክ አይከፋችሁ እንግዲህ አስቡ አሁን በደም ስምን ልክ እዚህ ጋር አሁን እኛ እዚህ ቦታ ቆይ ማለት ነው አሁን በልጆች ላይ ፋይናል ብሎ ጌታ ሲናገር ልክ በሰው ላይ ማለት እንዴ ሲመጣ አየሁ እንዴ ሃሌሉያ እስቲ አሜን አሜን ከዛሬ ማታ ጀምሮ በጌታ በኢየሱስ ስም በእድሜ ዘመናችሁ ይዳተንም አርጊ ተቀየረ እና አገኛችሁም እስቲ ወሰርክ በሳንተ በኢየሱስ ሞለላችሁ ሞለልሽ ወይኔ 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 እስያሜን እስያሜን በአንድ አካፋ ማለት ነው አካፋ ወዝደን እንደዚህ ጤፍ ቢወረወር አንድ ሰው መያዝ ይችላል ይሰማችሁ ነው አስሙ እንግዲህ በአንድ አካፋ ወዝጄ ጤፍ እንዲህ ባደርግ አንድ ሰው ይዛል አንተም እንዲህ ካልክ ላንተም ይሆናል እግዚአብሔር እንዲያለኝ የክሳራ ጊዜ በቃ አለ እሺ አሜን እሺ ከዚህ በኋላ የክሳራ ጊዜ አይሆንብኝም በጣም የገረመኝ ነገር ሰርተ ደክመ አንደኛ መቶም አስባሃል የመጣ የተኛ የእግዚአብሔር ሰው ሁሉ ማለት ነው በብዙ ሚሊዮን እንደምትባረክ ሰዎች እናገራለሁ እነት ነው እንደዛ ከሆነ ብለ አሁን ትጀምራለህ አሜን አሁንም ያቀታል አሁን ያቀታል እነት ነው በጣም አንተ ለብዙ ጊዜ ማነው ድካም አለብህ እንጂ ነገር ሁሉ ባዶ ነው ማለት እነት ነው 15 አመት ሙሉ ስንት አመት 15 አመት ሙሉ በጣም ገርሞኛል እግዚአብሔር ነው ያለኝ የካሳ ጊዜ አድርጌ አሳያለሁ አለ አሜን በክብር አቆማለሁ አለ አሜን ታሪክን እቀይራለሁ አለ አሜን ደስታ ሙሉ ይሆናል አለ አሜን ደሞ ይሁን እኔ በል እኔ ወንድ ልጅ ሳልወልድ አልሞትም በል ወንድ ልጅ ሳልወልድ አልሞትም ወንድ ልጅ ሳልወልድ አልሞትም አትሞትም አሜን
በአጋንንት ስር ታስሮ ያለው ወንድሜ ይፈታል። አሜን። ይመለስ ይመለስ፣ በትክክል ይመለስ። ይሄ ማለት በህይወት ከባድ የሆነ ሲከት ነበረ፣ ግን እኔ ያው ካልኩ ሰዎች ተቋላ በኩል በመሆን ማለት ነው፣ አንዱ ለአንዱ ገንዘብ ሰጥቶ ይሄ ጉዳይ ከእጅ ወጥቷል። በትክክል አሁን በጣም ክሏል። እውነት ነው። በህግም አይመችም፣ በሽማግሌም አይመችም፣ በአንተም አይመችም። ነገር ሁሉ ተቆላልፏል። በትክክል ይሄ ጉዳይ ምን ጋር እንዳለ ማለት ነው ለሰው ሁሉ ግራ ገብቷል። እውነት ነው። እግዚአብሔር ሰው አንድ ሰው ብቻ ነው ቁልፍ፣ ሳሙኤል የሚባለው ሰው ይሄን ጉዳይ ቁልፎ የያዘው። እግዚአብሔር ግን ያለ ልጄ የካሳ ጊዜ አደርግልሃለሁ። አሜን። እስኪ ከዚህ በኋላ ብለሲ ከዚህ በኋላ በድንሳ ድንሳ አባቴ አባቴ ነው። አዎ። በድንሳ ቤት ጨለማ አይሰራም ማለት በድንሳ ቤት ጨለማ አይሰራም። አሜን። አዎ። እጅ ዘርጋና ባለቤቴ ባለቤቴ ከዚህ በኋላ ከዚህ በኋላ መድኃኒት በየቀን እየቃምሽ አትኖሪም ብላት። መድኃኒት ከዚህ በኋላ በየቀኑ አትወስድም ነው አይደለም? ትክክል ነው። እግዚአብሔር ሰው እኔ እሷን ባላቃት ግን ማለት ነው በየጊዜው አንተ ሁሉ ጭንቀቴ ይሄ ነው ጉዳይ የሆነብኝ። እውነት ነው። ደግሞ እግዚአብሔር እንዲህ አለ በእጅ የፈውስ ቅባት አስቀምጣለሁ። አሜን። እኔ ካንተ ጋር ይሆናለሁ። አሜን። ህይወቴን እቀይራለሁ። አሜን። ቤቴን አዲስ አድርጋለሁ። አሜን። ዛሬ እንዲህ ይሆናል። እስቲ እንዲህ አድርግ እስቲ። እየሰማችሁ ነው? አሁን ዛሬ እንዲህ ነው የሚሆነው። በመንፈሳዊ ዓለም የብዙዎቻችሁ ሰዎች ጉዳይ ማለት ነው እንዲህ ታስሮ ቆልፎ ማለት ነው ዛሬ አውለ ታውቃላችሁ። ሰው በመፈቻ የሆነ ብሎን እንደሚፈታ ሁሉ ማለት ነው ነገሬ የያዘው ዛሬ ምንጩ ምንጩ ይነካል። አሜን። ከቀጣይ ሳምንት ጀምሮ ነገሬ ሁሉ ይለቀቃል። አሜን። ታሪክ ሁሉ ይቀየራል። አሜን። ደግሞ ደስታችሁ ሙሉ ይሆናል። አሜን። ደግሞ ስሜ ይቀየራል። እስቲ የኔ ጉዳይ በልስ ሙሉ በሙሉ ወደ እጄ ይገባል። ከዛሬ ቀን ጀምሮ በጌታ በኢየሱስ ስም ያው ያልኩ ያው ታሪክ ሁሉ ተቀየረ። ነገር አዲስ ይሁን አጸናው ይሁን ስራ ይመለስ። ማሚ ናይስ ለኔ እናት ማያት ይሆናሉ። አሁን ስጸሊ አንቺ ቢሆንም ጸልልሽ እንዳይከፋሽ ማሚ። አሜን። ጸጋሽን ታውቂያለሽ? አዎ። እኔ ምንድን ነው ታውቂያለሽ? ከዚህ የሚበልጥ ሰዎችን ሰብስበሽ በትንቢታዊ ትምህርት ሰዎችን ስታሳድግ ነው ማለሽ። አሜን። ገና ትንቢት ወደ ማወራው እኮ የነበርሽ ህይወት ነው ማወራው። አዎ። ነቢ ነበርሽ? ኦኬ። አሁንም ነቢ ነሽ። አሜን። ዛሬ ደግሞ ከባድ ነቢ ትሆኛለሽ። አሜን። እኛ እኮ የሆነ ወጣት ሰው ነው ነቢ ለማለት የሚመቸው አይደለም እንዴ? የሆነ ወጣት ተወሰዋ ነው። ጌታ እንዲህ አለ ሞተሽ አይደለም አለ። አሜን። በህይወት እያለሽ የካሳ ጊዜ አድርጋ ሳይሻለሁ። አሜን። ፍጻሜሽ ያማረ ይሆናል። አሜን። እድሜሽን ይቀጥላል። አሜን። ሰላምሽ ይመለሳል። ሃሌሉያ። ገና የብዙዎችን ደስታ አሳይሻለሁ። አሜን። እስከ ዛሬ እንደ ኖርሽ ሁሉ ከዚህ በኋላ ይኖርልሻለሁ። አሜን። ልጄ ሆይ አላሳፍርሽም። አሜን። በአንቺ ዙሪያ ሰዎች ሁሉ ይባረካሉ። አሜን። አሁን ደግሞ ከዚህ በኋላ በማን ላይ ብጸልይ ብትባረኪ ቃል ብታወጭ ሰው ሁሉ ይባረካል። አሜን። የብዙዎች እናትና ለብዙዎች ማረፊያ ነሽ። አሜን። እኔ ካንቺ ጋር ይሆናል። ሃሌሉያ። ደስታሽ ሙሉ ይሆናል። አሜን። እኔ አሁን ምንድነው ማየው ከላይ ከጸጉርሽ እስከ እግርሽ ማለት ነው ነጭ የሆነ ነገር ሲወርድ ነው ማየው። የጌታ መንፈስ እንዲህ ያለ ከዚህ ማታ ጀምሮ አለ ጌታ ሰላምሽ የበዛ ይሆናል። እንቅልፍሽ ያማረ ይሆናል። መኝታሽ ያማረ ይሆናል። ደስታሽ ብዙ ይሆናል። የቀጣይ ወር የቀጣይ አመት ዛሬ ማታ አሳይሻለሁ። ሃሌሉያ። ከዚህ ጋር ተኝተሽ ማለት ነው ህልም ታያለሽ። ታያለሽ። እኔ በጎንሽ እቆማለሁ። ደስታሽ ሙሉ ይሆናል። እሺ እኔ በዚ እኔ ገና ፍራን አገለግላለሁ። አገለግላለሁ። እሺ አሜን። ቆይ ቆይ ቆይ፣ እሱን ቁጭ አድርገህ አሁን በማይክ ቃል ቃል አውጪ፣ ቃል ተናገሪ፣ በማይክ ተናገሪ። ማይክ ያዥ። አሁን ጉባኤን ባረክ ያለ እስቲ። አሜን። የሰማይና ምድር ጌታ ልዑል እግዚአብሔር አምላኬና መድኃኒቴ ሆይ ይህን የተሰበሰበውን ህዝብ ተመልከት። ይህም የኔ ጌታ ባርክ፣
በበረከት ላይ በረከትን ጨምርላቸው። የተነገራቸው ቃል ሁሉ ይፈጸም በጌታ በኢየሱስ ክርስቶስ ስም። እርሃፓና መስፔክሬማን ተራዲያ በባ ግሎሪያ ኡርሃሳክራት ራዲያኩ ሰንትሌ እንዲሸክልሃማንዲል ኡርሃባና መስፔክሬማን ተራዲያኩ ለበስፓ እሽበል ሐማስ አድራህላማን ኩለበስፍ እሽበል ሐማስ አንድራኤልበን ኡርሃባሽ መልህስ ማንትላማን ኩለበስፓ ህዝበይላ ለሰራውት ቅዱስ እግዚአብሔር እባርካሃሎ ተባረክ ባሪያ ላለ እስራኤል ቅዱስ እግዚአብሔር ና ወደዚህ እኔ ወና መልእክት አለኝ የሰማይና ምድር ጌታ እግዚአብሔር ቆ አሜን አሜን እጅ ነው ይላል የእግዚአብሔር እጅ የኔ እጅ ነው ይላል አቆመሃለሁ ጋርደሃለሁ በደሜ ሸፍኛሃለሁ አሁንም ገና ታገለግለኛለህ ይላል የሰራዊት ጌታ እግዚአብሔር የምሉትን ሰምቻለሁ ሰምቼ ማፍረሻለሁ ይላል ገና ትቆማለህ በግንባሬ ላይ እሳት በግንባሬ ላይ ክብር የክብር ጸዳል አሜን ሬባና ማስፋ ግራማንቲ ረባባ አሜን አሜን ኦራሃባና ማስፈክሬ አባዳ ማስፈክሬ ማንታራዲ ኪለቦረ ባስባ ኦራሃባዳ ማስፈክሬ ማንታራዲ ባባ ሸክል ሃንዲ ለባረባባ እርሄ ከለማስፋን ትራይባን ሰባ ሰገልን የመራ በግንባሩ ላይ ኮከቦችን አለ በዚህ ምርት ይሄዳል በዚህ ምርት ትመራለ ገና ትመራለ ይላ ገና መራሃለው ቀኝ ድህን ይዤ መራሃለው እጓን ንጓዛለን ይላል በመድሪቱ ባለሚቱ ሁሉ ላይ ንጓዛለን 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 እንሄዳለን ንጓዛለን ገናማ ተወጣውን ተወጣለ ይላል ያልተወጣውን ተወጣለ እኔ አቆመሃለሁ ይላል የሰራውት ጌታ እግዚአብሔር አገልጋዮቼንም ሁሉ ባርካለሁ ይላል ተባረኩ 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 ኡርሃባዳ ማስፔክሬ ማንታራዲያ ኡርሃባዳ ማስፔክሬ ማንታራዲያ የወለድኳችሁ ልጆቼ አቆማችኋለሁ አጸናችኋለሁ ገና ባርካችኋል እባርካሃለሁ ይላል የሰራውት ቅዱስ እግዚአብሔር እንተ ነበርኩ ዛሬም ያለው የአባቶቻችሁ አምላክ እግዚአብሔር እኔ ነኝ እኔ ነኝ ስሜ አልተለወጠም ጉልበቴም አልደከመም እኔ ነኝ እኔ ነኝ ስሜ እኔ ነኝ አቆማችኋለሁ ህዝቤ መራችኋለሁ ይላል የሰራውት ቅዱስ እግዚአብሔር አሜን ክብር ለመንፈስ ቅዱስ ይሁን ክብር ለእግዚአብሔር አብ ኦ ኢየሱስ ዘላለም አምላክ እግዚአብሔር ይባርካችሁ ተባረኩ አሜን ሃሌሉያ እያጨበጨበ እንሸኛችኋለን እሰይ ጌታ መልካም ነው እሰይ አንዴ ብቻ ሁለት እጅስ አንዴ ወደ ላይ ሁለት እጅ ብቻ እሰይ ከፈሩ ሰንደረት ጆቻቾ ለሳታ ኮራዚነት ከማማሳ ኮራዚነት ከ ሁለት እጅ ከፈረሳዴ ቃል አውጣላችሁ የገረመ ሊንገራችሁ እሺ ዘርጉ አንዴ ወደ ፊት ጆቻቾ ወደ መድረክ እሺ ከዚህ በኋላ ወሲ ከዚህ በኋላ አስገራሚ የሆኑ ነቢያቶች እዚ ስቴጅ ላይ ይወጣሉ ዘርጓውን አስገራሚ የሆኑ ሐዋርያቶች እዚ ላይ ይወጣሉ በኢትዮጵያ ምድር ተደርጎም ታይቶም የማይታወቅ ተአምራት እዚ ይሆናል እኔ ሰምቻለሁ በኢየሱስም ይሆናል አሜን በኢየሱስ ይሆናል አሜን ዘርጋና እኔ ራሴ በዚህ እጄታለና ወሶባሉ እሺ ቆሜ ከፈር ግዜ ዘርጋ ወደ ፍትሲ ዘርጋ ወደ ፍት አሜን አትልማ አሜን እኔ ቆየ ማሮ ስቴጅ ኤ ብቻ ቆይ ደለንኩም አንዳንድ ሰው በአሜሪካ ላይ አንዳንድ ሰው በካናዳ ላይ አንዳንድ ሰው እዚህ አዋሳ እዚህ አዲስ አበባ
በዚ በኢትዮጵያ ዘርጋና እኔ ራሴ በዚ እኔ ራሴ እግዚአብሔር እግዚአብሔር መልካም የሆነ ቦታ መልካም የሆነ ቦታ ስላዘጋጀልኝ ስላዘጋጀልኝ በክብር ቆማለሁ በክብር ለብዙዎች ፈውስ ሆናለሁ ለብዙዎች ፈውስ ሆናለሁ ኢየሱስም ሆነልኝ መሰለ በኢየሱስም ሆነልኝ መሰለ አንደ እጅና ወዛ ወዝና ሃሌሉያ ጌታ መልካም ነው ቁጭ ወለዚያው እስቲ አሜን አሜን ለሰው የማቻለ እግዚአብሔር ይቻላል ድንቁ ኢየሱስ ድንቅ ያደርጋል እስቲ እንዲህ አድርጊ አንዴ ብቻ ሃሌሉያ እስቲ እንዲህ ብለው ነገሪ በለሲ ነገሪ ባለበት ቦታ መቆየቱ አይቀርም ባለበት ቦታ መቆየቱ አይቀርም አሁን ታቀላችሁ ባንዳንሶ ላይ ማትና በኃይል የመጣለው ኪሳራ ይቆማል አሜን በድንገት ይቆማል አሜን ጸጋው ያገኛቸዋል አሜን ታሪካችሁ ይለወጣል አሜን የምታይ ጉዳይ ይሆናል አሜን እስቲ አሜን እኔ እንደዚህ ብዬ አስቤያለሁ ሁለት ድምጽ ነው የምሰማው በደንብ ስሙኝ ኢየሱስን ለዛሬ ብቻ ነው የቃል ማወራው ዛሬ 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 የምሰብኩ ሳይሆን የሚያወሩ ይነሳሉ አሜን አመናቲማ አሜን እኛ እኮ የምናውቀው ወንጌል ስበክ ነው ኢየሱስ ስበክ ነው ደግሞ ከዛሬ ጀምሮ ታወሩ አለ አሜን ለካርገና ከዚህ በኋላ ከዚህ በኋላ አንተ አንተ ታሪክ አንባቢ አይደለም ታሪክ አንባቢ አይደለም ህይወት ገላጭ ነው ይበላሽ ህይወት ገላጭ ነው እስቲ አሜን አሜን ስለ ጌታ የሚያወሩ ብቻ አይደለም የሚያወሩ ሰዎች እንደሳለ አሜን ሰባኪ ብቻ አይደለም አሁን የሚያገለግሉ አሜን የምናመልከው አምላክ ህያው አምላክ ነው አሜን እሱ ህያው ብለሲ ህያው አምላክ ነው ያው ስሙኛ ታሪክ ሌላ ህይወት ሌላ yes እንዲ ነበር አይደለም የጌታ መንፈስ እንዲ ያለኝ ነው አሜን አሁን የምሰሙ አሁን የሚያወሩ ይነሳሉ አሜን አሜን አቴማ አሜን ዛሬ እነዚህ አይነት ሰዎች ይነሳሉ አሜን ከዛሬ ማታ ጀምሮ ማታናግሩአለ አሜን ታናግሩአለ አሜን እሺ ቆይ ጓደኛ እዩ ሲ አንድ ጓደኛ እዩ ልክ እንዲ ማታ አቴኛ አሜን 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 ንግግር የከበደ ይሆናል አሜን የከበደ ይሆናል አሜን እጅ ከፈርና ወሰክ መሳንደ ወሰክ እሺ ሆነ ለመሳንደ ሆነ ድንቁ ኢየሱስ ድንቅ ያደርጋል